የአፍሪካ ህብረት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታን ነገ በደቡብ አፍሪካ ሊካሄድ በታሰበው የሽምግልና ሂደት ውይይቱን እንዲመሩ በድጋሚ መጋበዙን አስታወቀም። ይህ ለሁለተኛ ጊዜ ለኡሁሩ ኬንያታ የተላከው ደብዳቤ እንደሚያመለክተው የቀድሞው ፕሬዝዳንት ከቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ ጋር በጋራ ውይይቱን እንዲመሩ የሚጠይቅ ግብዣ ነው። ኡሁሩ ኬንያታ ለዚሁ ከአፍሪካ ህብረት ለቀረበላቸው ግብዣ እስካሁን ድረስ ምላሽ እንዳልሰጡ ከቀድሞ ፕሬዝዳንት ቅርበት ያለውን ምንጭ በመጥቀስ ሰንደይ ስታንዳርድ ዘግቧል። ነገ በደቡብ አፍሪካ በሚጀምረው የሰላም ንግግር እንደሚሳተፉ ሁለቱም ተፋላሚ ኃይሎች ማረጋገጣቸውንም ዘገባው አመላክቷል።